ሰላም ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላምን እግዚአብሔር ይመስገን በእያላችሁበት ሰላምና ፍቅር እንመኝላችኋለን። በዛሬ አጭር ቆይታችን ወደ እናንተ የምናደርሳችሁ እህቶቻችን ሊጠነቀቋቸው እንዲሁም ደግሞ ለትርቋቸው የሚገቡ 9 የወንድ አይነቶችን በተመለከተ የማወራችሁ ነገሮች አሉ። እናንተም ደግሞ ሐሳባችሁን ከስር ጻፉልን። ከዚህ በተጨማሪም ደግሞ ሌሎች እናንተን ሐሳብና አርዳታ ምክር ውይይት የሚፈልጉ ሰዎች ካሉ ከስር በሚጽፉላችሁ መሰረት ሐሳባችሁን እንድትለግሷቸው እንጠይቃችኋለን። ይሄንን በማድረጋችሁ ምስጋናችን ከፍ ያለ ነው። ወደ ሐሳቡ ስናልፍ እህቶቻችን ሁሉም ወንዶች ይለያያሉ። ወንዶቹ ለአንድ አይደሉም። ሁሉም ሴቶች ደግሞ ፍላጎታቸው ይለያያል። አንዳንድ ሴቶች ምርጥ ቁማና ያለው ወንድ ሊፈልጉ ይችላሉ። አንዳንድ እህቶቻችን ደግሞ ህይወታቸውን የሚመራላቸው የሚያግዛቸው ወንድ ሊፈልጉ ይችላሉ። ሌሎች እህቶቻችን ደግሞ ከራሳቸው ቋንቋ ወይም ሀገር የተገኘ ወንድ ለማግባት ወይም ደግሞ በፍቅር ከሱ ጋር ለመቆየት ልትፈልጉ ትችላላችሁ። ፍላጎታችሁ ከዚህም ከሶስቱ ነገሮች ውጪ ብዙ ነገር ሊሆን ይችላል። እንደየመልካችሁ ሊለያይ ይችላል። ቀጥለን የምንመለከታቸው 9 አይነት ወንዶች በአብዛኛው ጊዜ ሴቶች በወንዶች ላይ ቂምን እንዲያዝ የሚያደርጉ ሴቶችን የሚያበሳጩ በጣም የሚያናድዱ የሚያስቆጩ ነገር የሚያደርጉ ናቸው። ከዚህ በተጨማሪም ደግሞ በነገው ህይወታችሁ ላይ ለማግባት ለባልነት ወይም ደግሞ አብሮ ለመዝለቅ የማይሆኑ ወንዶች መሆናቸውን እንመለከታለን። አንድ በአንድ እንመለከት። የመጀመሪያው የወንድ አይነቶች መጥፎ ወንድ የሚባሉ ናቸው። የሚገርማችሁ ነገር ብዙ እህቶቻችን እነዚህን ወንዶች ይወዷቸዋል። እነዚህ መጥፎ የሚባሉ ወንዶች በሴቶች የተወደዱ ናቸው። እነዚህ ወንዶች ብዙ ጊዜ ባህሪያቸው እጅግ በጣም ደፋር ናቸው። የሚፈልጉትን ነገር ከመጠየቅ ወደ ኋላ አይሉም። ማድረግ የሚፈልጉትን ነገር በሙሉ ያደርጋሉ። ያልተለመዱ ነገሮችን ያደርጋሉ። ከዚህ በተጨማሪ አደገኛና ነገር ቀስቃሽ መሆናቸውን እንመለከታለን። ከነዚህ ወንዶች ጋር ፍቅር ስትጀምሩ ብዙ ጊዜ እህቶቻችን እጅግ በጣም ሳቢ ይሆንባችኋል። በጣም ትወዱታላችሁ። ነገሮች ግን የምር እየሆኑ ሲመጡ አብራችሁ ብዙ ጊዜ ማሳለፍ ስትጀምሩ መጠራጠርና እምነት መጣል ያቅታችኋል በእንደነዚህ አይነት ወንዶች ላይ። ምክንያቱም ደግሞ እነዚህ ወንዶች እጅግ በጣም ያልተረጋጋ ህይወት ስላላቸው ነው። ይህ ሰው አንቺንም ይሁን ሌሎችን በቀላሉ የሚጎዳ ሰው ነው። ፍቅረኛውም ብቻ ሳይሆን እናትና አባቱንም እህቱንም ሴት የተባሉትን ፍጥሮች በሙላ የሚጎዳ ወንድ ነው። ምንም እንኳን በጣም ሳቢና ወጣት የሆነ ወንድ ቢሆንም እንኳን የትኛይትም ሴት ብትሆን ነገ ልጇን ብቻዋን ማሳደግ ስለማትፈልግ ከእንደዚህ አይነት ሴት ጋር መቀጠል አትፈልግም። ይሄ ወንድ ብዙ ሴቶችን በማሯራት ሴት በመቀያየር የሚታወቅ ነው። ሁለተኛ አይነት የወንዶች አይነት የምንላቸው ይሄ ሞዴሊስት ወይም ደግሞ ሞዴል የምንላቸው ወይም ደግሞ በአገራችን በተራ ቋንቋ ማለት ነው ብረት ገፊ የሚባሉ የሚያምር ቁመና ያለው ወንድ ነው። ብዙ ወጣቶቻችን በእንደዚህ አይነት ወንዶች ይማረካሉ። ረዘም ብሎ ጡንቻው ፈርጠም ያለ፣ ደረቱ ሰፋ ያለ፣ ቁመናው ከሚያምር ወንድ ጋር በአደባባይ ላይ መታየት ይፈልጋሉ። መዝናናት በየካፌው በየቲያትሩ መሄድ ይፈልጋሉ። ከሱ ጋርም ሲሄዱ በጣም ኮንፊደንስ ይሰማቸዋል። እንደዚህ አይነት ወንድ መሆኑ ምንም ችግር የለውም። ራሱን የሚጠብቅ ወንድ ችግር የለውም። ነገር ግን ወንድ በጣም ስለ መልኩ ሲጨነቅ፣ ስለ ቁመናው ሲጨነቅ፣ የሚያረጋውን ጫማ፣ ልብስ አይነት ፋሽንነት የሚጨነቅ ከሆነ ከዚህ በተጨማሪ እነዚህ አልባሳት አድርጎ ፎቶ እየተነሳ በኤፍቢ ላይ እና በኢንስታግራም ላይ በየ5 ደቂቃው ስለ ራሱ ቁመና የሚለጥፍ ከሆነ ይሄ አይነት ወንድ ለብዙ እህቶቻችን አይመችም። ምክንያቱም ይሄንን በማድረጉ አንቺ የምትፈልጊውን ፍቅርና ጊዜ ሊሰጥሽ ባለመቻሉ በብዙ ሁኔታ ለሴት ልጅ ስለማይጠቅም ከእንደዚህ አይነት ወንዶች ብትርቁ ወይም ደግሞ እንደዚህ አይነት ባል ወይም ፍቅረኛ ያላችሁ ብትጠነቀቁ ጥሩ ነው። ቢያንስ እንዲያስተካክል ማድረግም ጥሩ ነው ብዬ አስባለሁ። ሶስተኛ ላይ የምንመለከተው የእናቱ ልጅ ወይም ደግሞ በተለመደው ቋንቋ የሴት ልጅ የሚባለው፣ ምናልባት ይህ ቋንቋ ኔጌቲቭ ቢሆንም ግን ትርጉሙን በደንብ መረዳት ያስፈልጋል። ምንም ችግር የለውም። ወንድ ልጅ እናቱን ቢወድ እህቱን ቢወድ ችግር የለውም። እንዳውም እናቱንና እህቱን የሚወድ ልጅ ወይም ደግሞ የሚወድ ወንድ ሚስቱን ይወዳል፣ ሚስቱን ያከብራል ተብሎ ይጠበቃል። ነገር ግን ችግር የሚሆነው ለማንኛውም ጉዳይ እናቱን የሚደገፍ ከሆነ፣ ለምሳሌ ስትጣሉ እሷ ጋር ደውሎ ምን ልበላት ብሎ እሷን የሚጠይቅ ከሆነ፣ ሁሉንም ወጪውን እሷ የምትሸፍንለት የምትከፍልለት ከሆነ፣ ለጥያቄዎች ለምክር እሷን እናቱን ማለት ነው የሚጠብቅ ከሆነ በጣም አስቸጋሪ ነው።
በሱ ህይወት ዋናው ወይም ደግሞ ዋናው ሰው እናቱ በመሆኑ ባንቺ ሊታካት አይፈልግም ማለት ነው። ነገር ግን በተለያዩ ሃይማኖቶችም ደግሞ እንደምናቆ ከሆነ ወንድ ልጅ ካገባ ቤተሰቡን ይተዋል እናትና አባቱን ይተዋል ወደ ሚስቱም ይሆናል ሚስቱ እንደናቱ ትሆናለች የሚለው አስተምሮትን እንመለከታለን። ስለዚህ እናቱን የሚደገፍ ከሆነ አንዳንዴም ደግሞ ከእናቱ ጋር የሚያጋጭሽ ከሆነ እናቱን አስበልጦ አንቺን ደግሞ የሚተውሽ ከሆነ ይበለጠ በስጭት ውስጥ ሊከትሽ ይችላል እስከ መፋታትም ደርሻለሽ ማለት ነው። ስለዚህ እንደዚህ አይነት ወንድ መጠንቀቅ ባልሽ እንደዚህ አይነት ከሆነ አለበለዚያም ደግሞ ከእንደዚህ አይነት ወንድ ጋር ተቀራረብሽ ከሆነ በጊዜ ነገሮችን መፍታት ይጠበቅብሻል። አራተኛ ምን መለከተው ወንድ አይነት የተሸነፈ ወንድ የምንለው ነው። ብዙ ሴቶች በችግራቸው ጊዜ የሚደርስላቸው ወንድ ይፈልጋሉ። ነገር ግን ይሄው የተሸነፈ ወንድ በምትፈልጊው ጊዜ በሐዘንሽ በመጥፎ ጊዜያት ሁሉ ካጠገብሽ አይሆንም ማለት ነው። ስራ ለማግኘት ኢቭን ለመስራት የማይጨነቅ ቁጭ ብሎ ቤት ውስጥ ቴሌቪዥን ሲመለከት የሚውል ጌም የሚጫወት በተወለደበት አልጋ ላይ የሚያረጅ በእናትና በአባቱ ቤት ውስጥ የሚያረጅ አይነት ወንድ ሊጠቅምሽ አይችልም። ምክንያቱም ነገ ልጆች ይመጣሉ ልጆችሽ መደገፍ ቤተሰብ ማስተዳደር ይመጣል ጎበዝ ካልሆነ ሊጠቅምሽ አይችልም ማለት ነው። ብዙ ህቶቻችን የሚገርመው ነገር ለእንደዚህ አይነት ወንዶች ገንዘብ ሲልኩን መለከታለን ሲደግፉና ያለን እንደውም እንደዚህ አይነት ወንድ እንፈልጋለን የሚሉላ ሴቶች አሉና እነሱ መደገፍ ወይም ከእንደዚህ አይነት ወንድ ጋር መቀጠል የሚፈልጉ አሉና ይሄ ነገር ግን ጥሩ አይደለም በያስባለው ቤተሰቡ ላይ የሚኖር ጊዜውን በእንደዚህ አይነት ነገሮች የሚያሳልፍ ስለ ነገ ስለ አንቺ ህይወት ስለ ልጆችሽ ህይወት ይጨነቃል ማለት አይደለም። አምስተኛ የምንመለከተው የወንድ አይነት መጠንቀቅ ያለብሽ ወይም ደግሞ ለትርቂው ይገባል ብዬ የማስበው ህፃን የሚባል ትልቅ ሆኖ ግን ህፃን የሆነ በራሱ የትልቅ ሰው ውሳኔ መወሰን የማይችል ወንድ ልጅ ለትዳር ሲደርስ ወይም ደግሞ የፍቅር ግንኙነት ሲጀምር በራሱ ነገሮችን መወሰን ይጠበቅበታል። የሱን ብቻ ሳይሆን የፍቅረኛውንም ውሳኔ በማካተት ውሳኔ መወሰን ይጠበቅበታል። ይህ ወንድ ስትጣሉ በጣም ለማባበል አንዳንዴ ያስቸግራል። በጣም ምርጥ ወንድ የሚባለው ተጣልታችሁ ይቅርታ ካልሽ ወዲያው የሚተው መሆን መቻል አለበት። ግን ህፃን ልጅ አኩርፎ ወዲያው እሱን ለማታለል ወይም ደግሞ ለመሸወድ እንደማይቻል በሙላ ቢያንስ 5 ደቂቃ እንደሚፈጅ ይሄንን ወንድ ደግሞ ለማባበል በጣም አስቸጋሪ ነው። አንዳንድ ጊዜ የሚያለቅስም ወንድ አለ። በትንሽም በትልቅም ማለት ነው ሁሉም ነገሮች ፐርሰናል ያደርገዋል ወይም የምትናገሪያቸው ነገሮች በሙላ ይሰነጥቅና ብዙ ችግር እንዲፈጠር ያደርጋል ለጥልም ይጋብዝሻል ማለት ነውና ይሄ ህፃን የሚባለውና ከእንደዚህ አይነት ወንድ በትርቁ አሪፍ ነው የሚል ሐሳብ አለ። ስድስተኛ ምን መለከተው ሌባ የሚባል ወንድ ነው። ሌብነት ከብዙ ነገር ጋር ይገናኛል ከጊዜ ከገንዘብ ከሌላ ሴት ጋር ከሜድ ጋር ይገናኛል በያስባለው። የትኛይቱም ሴት የሚሰርቅ የሚያታልል የሚዋሽ ወንድ አትፈልግም። ችግሩ ሁሉም ሴቶች የመከዳትን ስሜት አያቁጥም። አንዳንዶቻችን መከዳት መተው ምን እንደሆነ ያውቃሉ። አንዳንዶች ደግሞ ቀምሰውትም አያውቁም በአንድም በሌላ መልክ ማለት ነው። ሴቶች አትኩሮት መስጠት አለባቸው። የሆነ ነገር ትክክል ይሄደ ካልሆነ ልባችሁን ወይም ስሜታችሁን ማዳመጥ መቻል አለባችሁ። ለምሳሌ ተደብቋችሁ ስልክ የሚያወራ ከሆነ ስልክ ሲደወለት ካንቺ ጋር ዞር ብሎ የሚያወራ ከሆነ የሌሎችን ሴቶች ንብረት እሱ ጋር የምትመለከቺ ከሆነ ካንቺ ጋር ወደ ውጭ ወጣ ማለት የማይፈልግ ከሆነ ካንቺ የሚያፈር ከሆነ ይህ ሰው የሌብነት አመል አለበት ማለት ነው። ሰባተኛ መጠንቀቅ ያለብሽ ወንድ የሚነዳ በስሜት ወይም ደግሞ ሴት ልጅ በወሰደችው ወይም በቀደደችለት ቦይ በሙላ የሚሄድ ከሆነ ይህ የማይጠቅምሽም። ይሄ ማለት አይታዘዝሽ፣ ጥሩ አይሆንልሽ፣ አያክብርሽ፣ አይሆንሽ ማለት አይደለም። ሴቶች ለቤተሰቦቻቸው ኃላፊነት እንዳላቸው ወይም ደግሞ እንደሚሰማቸው ይታወቃል። ነገር ግን አንድ ወንድ የራሱ አስተሳሰብ ወይም ደግሞ የራሱ አቋም ከሌለው ደስ አይልሽም። እንደውም እየደበረሽ ወንዳ ወንድነቱን ያጣሽበት ትሄጃለሽ። እንደምሳሌ የምንወስደው ለምሳሌ ለምትዩ ነገር ለምታወሪ ነገር በሙላ የሚስማማ ከሆነ አንቺ እኮ ሰው ነሽ 100% ትክክል ነሽ ማለት አይደለም። ሁሉም ነገሮች የሚስማማ ከሆነ ለምትነግሪው ለምታማክሪው ነገር ወይም እንዲያረግልሽ ለምትፈልጊው ነገር ሳያምንበት የሚቀበልሽ ከሆነ ምንም መቃረን ወይም ደግሞ ምንም አይነት ካንቺ ጋር ኦፖዚት መሆንን ነገር የማይፈልግ ከሆነ ሁሉም ነገር የምትሰጪውን ነገር የሚሰለቅጥ ከሆነ ይሄ በጣም እየደበረሽ ሊሄድ ይችላል። ለሁሉም ነገር ያንቺን ውሳኔ የሚጠብቅ ይህን አይነት ወንድ ሴት ማግባት አትፈልግም የሚል ሐሳብ አለ። ስምንተኛ ላይ ለብቻሽ የማይተውሽ ወይም ደግሞ በጣም የሚከታተልሽ የሚያጨናንቅሽ ወንድም
ለሴት ልጅ ይጣቀማል ብዬ አላስብም። ሁሉንም ጊዜ ወይም ደግሞ 24 ሰዓት አንድ ላይ ካንቺ ጋር ማሳለፍ አይጠበቅባችሁም ወይም ካንቺ ጋር አብራችሁ መቆየት አይጠበቅባችሁ። መሰለቻቸትና መደባበርም ይመጣል። በየፌስቡክ በየቴሌግራምሽ ፓስወርድሽን ወስዶ የሚጎረጉር ምን አለሽ ከማን ጋር አወራች ይያለ ነገር የሚሰነጥቆ ነው። ሁሉም ሰው በነገራችን ላይ ትንሽ ነጻነት ይፈልጋል። ሴት ልጅም ነጻነት እንደምትፈልግ መረዳት መቻላል። በሚያጨናነቃት የሚያፈናት ከሆነ ይደብራት ይላል። አንዳንዱ ያንዳንዱን ስቴፕ መቆጣጠር የሚፈልግ ወንድ አለ። ከበላሹ ነገር አንስቶ እስከተኛሽበት ጊዜ ያለውን ነገር በሙሉ መቆጣጠር የሚፈልግ ከሆነ በጣም ይደብርሻል። ስለምትታፈኝ ማለት ነው። በቀን 1000 ጊዜ እየደወለ የት ሄድሽ የት ወጣሽ የት ገባሽ ከማን ጋር አወራሽ ቢሎ የሚጨቀጭክሽ ከሆነ ወደ አልሆነ ነገር ውስጥ ትገቢ ትችያለሽ ማለት ነው። 9ኛ የወንድ አይነቶች ልትጠነቀቋቸው የሚገቡ ብዬ ማስበው ግራ የሚያጋቡ ነው። አንዳንድ ወንዶች ልክ እንደ ተዘጋ መጽሐፍ ናቸው። በጭንቅላታቸው ያለውን ነገር ለማወቅ ያስቸግራል። ምን ያስባል የሚለው ነገር እጅግ በጣም ለመገመት ያስቸግርሻል። አይጫወትም፣ አይስቅም፣ ለምታወሪው ነገር መልስ አይሰጥም፣ ለምትጠይቂው ነገር መልስ አይሰጥም። ሙሉ በሙሉ መጥፎ ሰው ነው ማለት ላይሆን ይችላል። ነገር ግን የስሜት ዱዳ ወይም ደግሞ የስሜት መስማት የተሳነው ወንድ ከሆነ በደስታ አንቺን ለማኖር ያስቸግረዋል ማለት ነው። ስለዚህ ከእንደዚህ አይነት ወንዶች ያላችሁ እህቶቻችን ብትጠነቀቁ፣ የሌላችሁ ደግሞ ገና ፍቅረኛ ለያዛችሁ ያላገባችሁ ደግሞ ካላችሁ እነዚህ አይነት ወንዶች ሲያጋጥሟችሁ በጊዜ ለማስተካከል ብትሞክሩ ወይም ደግሞ ብትርቋቸው መልካም ነው የሚል ሐሳብ አለኝ። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ ለእናንተ ለተወንድሞቼ ላለው ቴንክ ዩ።